ጤና ይስጥልን ውድ የአቦ ጉዳ ቲዩብ ቻናል ተከታታዮቻችን፣ ያው በአመቱ መገባደጃ ላይ በሰማነው አስደንጋጭ ዜና የምንወደው እና ከብረው አንጋፋው አርቲስት ድምፃዊ አለማየሁ እሸቴ ህልፈተ ህይወት ምክንያት በማድረግ ዛሬ ወዳጅ ጓደኞቹ የሚሰጡን አስተያየት እና ሙሉ የቀብሩን ስነስርዓት ፕሮግራም እናስተላልፍላቸዋለን። በዚሁ አጋጣሚ በመላው ዓለም የምትገኙ የእሱ ወዳጆች፣ አድናቂዎች በሙሉ መጽናናቱን እንመኛለን። ቴንክ ዩ። በ1933 ዓመተ ምህረት መሃል አዲስ አበባ አባ ኮራን ሰፈር ከአባቱ ከአቶ እሸቴ አንዳርጌና ከእናቱ ከወይዘሮ በላይነሽ የሱፍ የተወለደው የአባቱም የእናቱም ብቸኛ ልጅ አለማየሁ እሸቴ የልጅነት ሕይወቱ በአዲስ አበባና በወሎዋ ኮምቦልቻ መካከል የተሳሰረ ነበር። አለማየሁ መጀመሪያ ገና ከቅፍና ድክ ባላለፈ ዕድሜው ከእናቱ ጋር በመሆን ወደ ወሎ ኮምቦልቻ በመሄድ ጥቂት ጊዜን ካሳለፈ በኋላ እንደገና ወደ አዲስ አበባ ተመልሶ እድገቱንም ትምህርቱንም በአዲስ አበባ አድርጓል። አለማየሁ አብዛኛውን የትምህርት ዘመኑን በቅሎቤት አካባቢ በሚገኘው የክርስቲያን ትሬኒንግ ኢንስቲትዩት ይባል በነበረው አዳሪ ትምህርት ቤት ተከታትሏል። በዚህም ትምህርት ቤት ገና በለጋነቱ የትምህርት ቤቱ የሙዚቃ ኳየር ውስጥ መሳተፉ በወደፊት የሙዚቃ ህይወቱ ላይ ታላቅ መሰረት የጣለና የሙዚቃ እውቀቱን መስመር ያሳዘበት ከመሆኑ በላይ በውጭ ሀገራት ዘፈን የተማረከውና ጆሮውንም ልቡንም በሰፊው ለሙዚቃ የሰጠውም በዚሁ ጊዜ ነው። እናም ለስራ ሲደወልለት አሞኛል፣ በርቱ፣ እናንተ እግዚአብሔር አምላክ ከእናንተ ጋር ይሁን የሚል መልስ ይሰጠው። አመሻሽ ላይ ድካሙ እየበረታበት ሄደ። እንደ ወትሮ መኪናውን እያሽከረከረ ወደ ሆስፒታል ለመሄድ ልቡ አልሞት ብትለውም ባለቤቱ ስጋት የተነሳ አልተፈቀደለትም እና በሌላ ተሽከርካሪ ወደ ሆስፒታል አመሩ። ሆኖም ቀኑ ተቆርጧልና አልሆንም። ለ80 ዓመታት ወደፊት ስታራምደው የነበረችው ልቡ ተረታች። በቃ አለች። የህይወት ጉዞውም ፍጻሜ ሆነ። የታላቁ ድምፃዊ አለማየሁ እሸቴ ህልፈትም ነሐሴ 27 ምሽት 5:30 ሲኤምሲ ከሚገኘው አይሲኤምሲ ሆስፒታል ተነስቶ ክፉ መርበው በመላው ዓለም ናኝ። መልእክቶች ከአንዱ የዓለም ጫፍ ወደ ሌላ ዓለም ጫፍ በፍጥነት ተዳረሱ። ኢትዮጵያውያን በያሉበት በድንጋጤ ተዋጡ፣ አለቀሱ። የነፍስ ማር መልእክቶቻቸውም ጎረፉ። እውነት ነው፣ ሀገሩ ከግማሽ ክፍለ ዘመን በላይ በሙያው ያገለገላት የ7 ልጆችና የ6 የልጅ ልጆች አባት የሆነው አንጋፋው ድምፃዊ አለማየሁ እሸቴ በ80 ዓመቱ አረፈ። ሆኖም አለማየሁ የተለየን በአካለ ስጋ ብቻ ነውና በእድሜ ዘመን በሰጠን ከ400 በላይ ድንቅ ስራዎቹ ስሙ ሕያው ሆኖ ከትውልድ ትውልድ ሲተላለፍ ይኖራልና ፈጣሪ ነፍሱን ከደጋጎቹ ዘንድ ያሳርፍልን ዘንድ አብዝተን እንጸልያለን። ነፍሲ ማር አልዬ፣ ነፍሲ ማር አሌክስ፣ ነፍሲ ማር ኢትዮጵያዊው ኤልቪስ ፕሪስሊ፣ ነፍሲ ማር አለማየሁ እሸቴ፣ ነፍሲ ማር። እዚህ ወደ መድረክ የምጋብዛቸው ታላላቅ ሰዎች ታላቁን ድምፃዊ ማንነቱ ሁለንተናው በሁላችን ዘንድ አብሮ የኖረ ቢሆንም እነሱ ባላቸው እውቂያ ቅርበት ሌሎቹን የጥበብ ሰዎችና ሌሎቹን አካላት ሁሉ ወክለው ጥቂት ጥቂት መልእክት እንዲያስተላልፉ ወደ መድረክ እጋብዛለሁኝ። የክቡር ጠቅላይ ሚኒስትር አማካሪ የሆኑትን ሙሐዘ ጥበባት ዲያቆን ዳንኤል ክብረትን ወደ መድረክ እጋብዛለሁ። አመሰግናለሁ። ክቡር ጠቅላይ ሚኒስትር፣ መጀመሪያ በአርቲስት ወንድማችን አለማየሁ እሸቴ ሞት የተሰማቸውን ሀዘን ከገለጡት ሁሉ ግንባር ቀደሙ ናቸው። ምን ብለው እንደገለጡት በራሳቸው ገጽ ላይ በሚገባ ስለጻፉት እሱን አልደግመውም። ዛሬም በዚህ ቦታ ላይ ያልተገኙት በስራ ምክንያት መሆኑን መግለጽ እፈልጋለሁ። አለማየሁ እሸቴን በተመለከተ
እሳቸው እንድናገርላቸው ሁለት ነጥቦችን ነው የነገሩኝ። አንደኛው ለኢትዮጵያ ሲያዘም ስለ ኢትዮጵያ ሲናገር በሁላችንም ህሊና ውስጥ ኢትዮጵያ የምትባለውን ሀገር በከፍታ ቦታ ላይ እንድትቀመጥ ካደረጉ በዘመኔ ካዩዋቸው የኪነ ጥበብ ባለሙያዎች አለማየሁ አንዱ ነው። ሁለተኛ እንደምታውቁት እነ ጸጋዬ ገብረመድኅን ባይኖሩ ኑሮ እንደ ቴዎድሮስ አይነቱን ሰው በእኛ ልቡና ውስጥ የሚቀርጸው አይኖርም ነበር። ልክ እንደዚሁ ሁሉ በዚህ ዘመን ኢትዮጵያ የገጠማትን ፈተና የኪነ ጥበብ ባለሙያው እንዴት ነው ያየው ያለው? ከሸለማየው ምን እንደነበር ያለው ጎበዝ ኢትዮጵያ ጊዜ የላትም። እኛ ያለን ዛሬ ብቻ ነው። ነገ የሚባለው ነገር የለንም። አሁን እቅድምና እቅድበት አይደለም። ሰብሰብ በሉና ስራችንን ጀምር። ነገ ከነገ ወዲያ የምትሉት ማናችን ስለ ነገ ማንንም አናቀም። ስለዚህ ዛሬውኑ እንስራ ብሎ የነበሩትን የኪነ ጥበብ ሰዎች ከነገ ወደ ዛሬ አምጥቶ ምናልባትም እንደው ያገሪቱ ሁኔታ ብቻ ሳይሆን የራሱን ህይወት ታይቶት ነው መሰለኝ ዛሬ ነው የምንሰራው ብሎ የሱን ድምጽ የተቀረጸበት ሌሎች ኪነ ጥበብ ባለሙያዎችም የተሳተፉበት ስራ እንዲሰራ ግንባር ቀደሙ ሚና የተጫወተው ጋሽ አለማየሁ። እንደምን አረፈዳችሁ? ክብርት ከንቲባ ወይዘሮ አዳነች አቤቤ፣ የአዲስ አበባ አስተዳደር ከንቲባ፣ የተከበራችሁ የአርቲስት አለማየሁ እሸቴ ቤተሰቦች፣ መላ የጥበብ ሙያተኞች ወዳጆቹና አድናቂዎቹ፣ እንዲሁም ለመላ ኢትዮጵያውያን ታላቁን የጥበብ ሰው በድንገተኛ ሞት በማጣታችን ከፍ ያለ ሀዘን ተሰምቶናል። ዛሬ አንጋፋውን አርቲስት ለመሸኘት በዚህ አደባባይ የተገኛችሁ ሁሉ በአለማየሁ እሸቴ ህልፈት ሁላችንም አዝነናል፣ ደንግጠናለን። አለማየሁ እሸቴን ለመጨረሻ ጊዜ በህይወት ያገኘሁት በዚሁ አደባባይ ላይ ነበር። በዚሁ አደባባይ ላይ እንደገና የመስቀል አደባባይን በአዲስ መልክ ገንብተን ስናስመርቀው በደስታ በመካከላችን በመገኘት እንደለመደው ለሚወዳት መዲናው አዲስ አበባ ቤቴ እያለ እያዜመ አገልግሎናል። እንደዚህ አይነት ስራዎች ተጠናክረው እንዲቀጥሉ ያለውን ትልቅ ምኞትና ለሀገሩ የሚመኘውን መሰረታዊ ለውጥ በምክሩ ጭምር ነግሮን ያለፈው ያገለገለ ይፈቀራል። ያገለገለ ተገቢው ክብር ብቻ ሳይሆን ሁልጊዜ ሲታወስም ይኖራል። አለማየሁን ሁልጊዜ ስናስታውሰው እኖራለን። እግዚአብሔር ነፍሱን በአጸደ ገነት ያኑረው። እጅግ አድርጌ አመሰግናለሁ። የክቡር ጠቅላይ ሚኒስትርን መልእክት እንዳቀረቡልን ሁሉ ክብርት ከንቲባ ወይዘሮ አዳነች አቤቤን እጅግ አድርገን እናመሰግናለን። Thank you.
ኢማም ገሰሰ ቤተሰብ፣ ክቡር ዶክተር አርቲስት ማህሙድ አህመድ፣ ክቡር ዶክተር አርቲስት ተስፋዬ አበበ፣ አርቲስት አያሌው መስፍን፣ አርቲስት ዳዊት ይፍሩና ቤተሰባቸው፣ አርቲስት መልካሙ ተበጄ፣ አርቲስት ታማኝ በየነና ባለቤታቸው፣ አርቲስት አለም ፀሐይ ወዳጆው፣ ክብርት ዶክተር አርቲስት አስቴር አወቀ፣ አርቲስት ኩኩ ሰብስቤ፣ አርቲስት ሀመልማል አባተ፣ አርቲስት ነዋይ ነበበ፣ አርቲስት ፀሐዬ ዮሐንስ፣ አርቲስት ጸጋ አይሸቱ፣ አርቲስት ኤፍሬም ታምሩ፣ አርቲስት አረጋሃኝ ወራሽ፣ የክቡር ዶክተር አርቲስት ቴዎድሮስ ካሳሁንና ቤተሰባቸው፣ አርቲስት ብርሃኑ ተዘራ፣ አርቲስት ፍቅር አዲስ ነቃ ጥበብ፣ የሙዚቃ ፕሮዲውሰሩ ፍራንሲስ ፋልሴቶ፣ አርቲስት ግርማ ተፈራ። ያው ዛሬ አንጋፋው ድምፃዊ የአለማየሁ እሸቴ ህልፈተ ህይወት ምክንያት ነው እና በጣም አዝነናል። እናንተ ደግሞ ሞር በስራ አለም ረጅም ጊዜ ያሳለፋችሁ ናችሁና እስቲ እንደው በጥቅሉ ጋሽ አለማየሁን እንዴት ትገልጸዋለህ? አለማየሁ እሸቴን ብዙዎቻችን በድምፃዊነት ብቻ ምንፈርጀው ይመስላል። ነገር ግን አለማየሁ ብዙ ተጓዳኝ የሆኑ ሙያ አሉት። በዜማ ድርሰት፣ በግጥም ድርሰት፣ በሙዚቃ መሳሪያ መጫወት እና ራሱን ደግሞ መድረክ ላይ በማቅረብ ትልቅ ተሰጥኦ ያለው አርቲስት ነው። አዎ፣ ያው እንግዲህ አንተ የተለየ ከሱ ዘፈኖች እንደው የተለየ ባንተ ልቦና ላይ እንደው የምታስታውሰው ካሉት ስራዎች የተለየ በተምትለው ነው? እንግዲህ አለማየሁ እሸቴ ስራዎች በጣም በርካታ ናቸው። ከዛ ውስጥ እንደው ነቅሰን በመጀመሪያ ደረጃ ለማየት ቢያስፈልግ ስቀሽ አታስቂ፣ ተማር ልጄ እና ጥቁር ግስላ፣ ችግርሽ በእኔ ያልፋል የሚሉት ሙዚቃዎች በጣም ምርጥ ስራዎች ናቸው። በዚህም ደግሞ እሱ ታዋቂነት አፍርቶበታል። አዎ፣ እንደው በቀጣይ እንኳን በምን ደረጃ ታስቦ ማለፍ አለበት ብለህ ታስባለህ? እንደው ባሉት ለምሳሌ ከሱ ሙዚቃዎች እንደው እንደ ታሪክ መቀመጥ አለበት ብለህ የምታስበው ለቀጣዩ ትውልድ ማስተላለፍ የምትፈልገው ነገር ካለ በዚሁ አጋጣሚ? የአለማየሁ እሸቴ ስራዎችና ታሪኩ በጣም ምርጥ ነው። የጀግንነት ስራ ነው የሰራው። ላለፉት 60 ዓመት እንግዲህ በዚህ ሙያ ውስጥ አስተዋጽኦ አድርጓል። እንግዲህ በሀገራችን ያሉ የሙዚቃ ትምህርት ቤቶች የነ ሞዛርት፣ ቤቶቨን እና የመሳሰሉትን የውጭ ሀገር ሰዎች ታሪክ እየሰሙ ያ ከዛ ነው መነሻ የሚያደርጉት። እኛ ግን የሀገራችን ሰዎች እንደዚህ ከነዛ በላይ ታሪክ በሀገራቸው ጥበብ ላይ የሰሩ ሰዎች አሉ። የነ አለማየሁ እሸቴና የሌሎቹም ስራዎች ለምርምር ለጥናትና ለምርምር ብቃት ያላቸው ናቸው። በዛ ላይ ተዘጋጅቶ የሀገራችን ወጣቶች በትምህርት ቤት ቢሰጣቸው ለሙያው ምን ያህል ትኩረት መስጠት እንዳለብን፣ በዛ ላይ ደግሞ ከፍተኛ ደረጃ መድረስ ክብርን ማግኘት እንደሚቻል የምናውቅበትን መንገድ ሁሉ ማየት ይቻላል። ስለዚህ የአለማየሁ እሸቴ ታሪክ እንግዲህ አንድ መማሪያ መጽሐፍ ይወጣዋል እና በዚህ ላይ ትኩረት ልናደርግ ይገባል። እጅግ በጣም አመሰግናለሁ። አንተንም የሙያ አጋሮችንም መጽናናት እንመኛለን። አመሰግናለሁ። በተለይ እንግዲህ ከብዙ ወጣቶች ጋር አለማየሁ እሸቴ ቅርብ ግንኙነት አለው። ለነሱ መመሪያ በመስጠት በማበረታታት ስራዎቹን በነጻ በመፍቀድ ለከፍተኛ ደረጃ ያደረሰ ሰው ስለሆነ በተለይ ወጣቱ ትውልድ ካለማየሁ ብዙ ነገር ሳያገኝ አላገኘም ማለት እችላለሁ እና ወጣቱ የተጎዳ ይመስለኛል። የእሱን ስራዎች ጠንቅቆ ማወቅና መማር መከተልም አለበት እላለሁ። አዎ፣ እኛ የምናስተላልፈው ይህንን ነው። ሰዎች ካለፉ በኋላ ስለሆነ ብዙ ጊዜ ታሪካቸው የሚዘከረው ወጣቱ ከስር የእንደዚህ የቀደሙ አርቲስቶችን ስራ ትኩረት በመስጠት የተሻለ ነገር ለመስራት ጥረት ማድረግ አለበት። ለሁሉም መጽናናት እንመኛለን። በጣም ነው የምናመሰግነው። አመሰግናለሁ።